በትግራይ ክልል ከአሸባሪ ህወሓት ቡድን ነጻ በወጡ አካባቢዎች የሰብአዊ እርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስትር ጽህፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ፌዴራል ፖሊስና የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራ ገብቷል። የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን መከላከያ ሰራዊቱ በተቆጣጠራቸው አካባቢዎች ሰብአዊ እርዳታውን በተሳለጠ መልኩ ለማድረስ መንግስት ከፍተኛ ትኩረት መስጠቱንና ወደ ተግባር መግባቱንም ገልጸዋል። ኮሚቴው ዝግጅቱን አስመልክቶ ባደረገው ውይይት ከአሸባሪው ነጻ በወጡ የትግራይ ክልል የተለያዩ አካባቢዎች ሰብአዊ እርዳታ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውንም አረጋግጧል። የሽሬ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስን እንደሚጨምር የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትርና የኮሚቴው ሰብሳቢ አምባሳደር ሬድዋን ተናግረዋል። የሰራዊቱን ፕሬዘንስ ያለበት ሆኖ ግን በዋናነት ባለቤቱ ከማህበረሰቡ የተውጣጣ ሰዎች የሚያንቀሳቀሱት የእርዳታ አቅርቦት ቶሎ መፍጠን ቢችል፣ ይሄ ሁለት ነገር አለው። በአንድ በኩል የተጎዱ ማህበረሰቦችን እስካሁን በነበረው ቶሎ ለመታደግ እድል ይሰጣል። በሌላ በኩል ደግሞ አሁን ቲፒኤልኤፍ በሄደባቸው ቦታዎች ሁሉ ሰውን እያስገደደ እንደ ጋሻ ለመጠቀም ነው ዋናው። ቲፒኤልኤፍ እያስፈራራ አብሮ የሚያፈናቅላቸው ሰዎች እንቢታቸው እየጨመረ ሊመጣ ይችላል። ባሉበት መቆየትን ኮንፊደንስ ቢልድ ያደርጋሉ። እነሱ ትተዋቸው የሄዱት ሰዎች የተሻለ ህይወት ካገኙ፣ የተሻለ እህል ካገኙ፣ የተሻለ ሰርቪስ ማግኘት ከጀመሩ፣ ስለዚህ ከቲፒኤልኤፍ ጋር አብሮ መሄዱ ትርጉም እንደሌለው እንደውም ቀያቸውን ሳይለቁ መቆየታቸው የበለጠ ለደህንነታቸው አስተማማኝ መሆኑን የሚያረጋግጥ ይሆናል። ይህም በተመለከተ ፈጠን ያለ ስራ መሰራት አለበት የሚል ነው አንዱ አቅጣጫ። ሰብአዊ እርዳታን በተቀናጀ በተፋጠነና በተሳለጠ መንገድ ማድረስ የመንግስት ጽኑ አቋም እንደሆነም ገልጸዋል። ለዚህም ኮሚቴው በአጭርና በመካከለኛ ጊዜ የሚከናወኑ ተግባራትን ለይቶ በቅንጅት እንደሚሰራም ተናግረዋል። ነጻ በወጡ አካባቢዎች የመንግስት መዋቅሩን መልሶ በማደራጀትና የተቀናጀ የሰብአዊ እርዳታ ተደራሽ እንዲሆን ይሰራል ብለዋል። በእያንዳንዱ አካባቢ የተፈናቀለውን ማህበረሰብና የፈረሰውን መዋቅር መልሶ ቦታው ላይ ማድረግና ነገር ግን እህሉ ቶሎ እንዲደርስ ማድረግ የሚጠይቅ ነገር አለው። እነዚህን ለመውሰድ የሚመለከታቸው አካላት ከራሳቸው ተልእኮ አንጻር የሚኖራቸውን አሰስመንት ሰርተው በፍጥነት እህል ማድረስ የሚቻልበት ቢሆን ነው። የሽሬን በተመለከተ ኦልሬዲ ድጋፍ ማድረግ የሚችሉ አካላት መንግስት ዝግጁ ነኝ ካለ፣ ሁኔታው አስተማማኝ ነው ካለ በማንኛውም ሰዓት ማድረስ እንችላለን ስላሉ የሰፕላይ ችግር ለጊዜው የለም ማለት ነው። መንግስት ያስቀመጠው አቅጣጫ ተገቢና ትክክለኛ መሆኑን ያመላከቱት የኮሚቴው አባላት ውሳኔውን ለመተግበር በየዘርፉ የሚመለከታቸው አካላት በቂ ዝግጅት ማድረጋቸውንም አስረድተዋል። በዚህም ከአሸባሪ ህወሓት ነጻ በወጡ አካባቢዎች እርዳታ አቅርቦቱ ሳይስተጓጉል ማድረስ በሚቻልባቸው ሁኔታዎች ላይ በቅንጅት እንደሚሰሩም ተናግረዋል። ጋራ እየገመገምን ከአደጋ ስጋትና ዝግጁነት እና ከሚመለከተው እዚህ ካለው አጠቃላይ ተቋማት ጋር በመሆን የሚመለከታቸው ኢንተርናሽናል ተቋማትንም በመነጋገር ስራውን መስራት ይቻላል ማለት ነው። ስለዚህ ተገቢና ትክክለኛ ውሳኔም ስለሆነ ውሳኔውን ወስደን ለመተግበር በቂ ዝግጅት አለን ማለት ይቻላል። እንደ አጠቃላይ ግን እኛ በሁሉ ነገር ሬዲ ነን። ቶሎ የሚጀመርበት መንገድ ለማፋጠን ስታንድ ባይ ነው። በጣም በተፋጠነ ሊጀምር የሚችለው የአየሩ ይመስለኛል። በተለይ ፖርቱ ኤርፖርቱ አውሮፕላን ማሳረፍና መነሳት የሚችል ከሆነ ቶሎ እሱን እንደዚህ ሰኞ አካባቢ ጀምሮ ማስጀመር የምንችል ይመስለኛል። ፍላይት ማንፌስቶ መጥቶ አጣርተን ቁሳቁሶቹ ለሚመለከታቸው ቲሙ እዚሁ ስላለ ቶሎ ቅብብሎሹን አድርገን ማስጀመር ይጠበቅብናል። ሽሬ መስመር አሱና ስፖርት በተቻለ ፍጥነት ብንጀምር ሬዲ ነው ሰፕላዩም። በሌላ በኩል ደግሞ ሰውንም በዛ አይነት መንገድ መድረስ በጣም ጥሩ አድርጌ ነው የሚወስደው። ያችን ታስክ ቲም የራሳችን እንሰራና እኛ ጋይድ የምናደርግበትን የሚጎሉ የሚያንሱ ነገሮችን ወርክ አውት ማድረግ እንችላለን። ነጻ የወጡ አካባቢዎችን ደግሞ የማረጋጋት ስራዎች፣ ሌሎች ስራዎችን የሚሰራ ቲም አለ። ከእነሱ ጋር የተቀናጀ እዛ ያለ ኮማንድ ፖስት ጋር የተቀናጀ ስራ ይፈልጋል። ከዚህ ቲም ጋር ኢንተግሬት እያደረገ መስራት አለበት። ፌዴራል ፖሊስም የእኛም ተቀናጅቶ ስራዎችን እንደሚሰሩ አሳይመንቱን ወስደን እዛ ላሉ አካሎች እናስተላልፋለን። መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ የሚደርስባቸውን መንገዶች እያስፋፋ መሆኑን የመንግስት ኮሚኒኬሽን አገልግሎት በትናንትናው ዕለት መግለጹም ይታወቃል።